ሰላም የተወደዳችሁ እህትና ወንድሞቼ እንዲሁም እናትና አባቶች ካላችሁ ሰላም ለእናንተ ይሁን። እንዴት ናችሁልኝ? እኔ በጣም ደህና ነኝ። ሰላም ናችሁ አይደል? ኦኬ፣ ዛሬ የማሳያችሁ የተጣረ ሚሞሪ ወይም ደግሞ ኮራፕት ያደረገ ሚሞሪ እንዴት ጥቅም ላይ መዋል እንደምንችል፣ እንዴት ሪፕሌስ ማድረግ እንደምንችል አሳያችኋለሁ። ይህ ትምህርት ሊጠቅማችሁ ይችላል ብዬ ስላሰብኩ ነው ያቀረብኩት። ምንድን ነው የምናደርገው? ሚሞሪ ኮራፕት ያደረገውን እንዴት ዳሜጅ የነበረውን እንዴት ጥቅም ላይ መዋል እንደምንችል አሳያችኋለሁ። በመጀመሪያ ሚሞሪያችንን እንሰካዋለን ኮምፒውተራችን ላይ። እሺ፣ አንዴ ልሰካው ሚሞሪ። አሁን እንደምታዩት ሚሞሪ ሰክቸዋለሁ። ለእናንተ ለማስተማሪያ ያህል አሁን ይሄ ኮራፕት ያደረገ ነው ብንል ሚሞሪ ኮራፕት ያደረገ ነው ለማለት ነው። ሪፕሌስ ባረግም ችግር ምንም አፌክት የሚያመጣው ነገር የለም እና ይህንን ሚሞሪያውን ሪፕሌስ እንዴት እንደማድረግ አሳያችኋለሁ። ሰርች ቦታ ላይ በመሄድ ሲኤምዲ ብለን እንጽፋለን። ከዛ ኢንተር። ከዛ ልክ እንዲህ በመጣልን ሰዓት ምን ብለን እንጽፋለን? በመጀመሪያ ዲስክ ፓርት። እንዲህ ብለን ከጻፍን በኋላ ኢንተር እናካለን። ኦኬ፣ እንዲህ ካረግን በኋላ ምን እንላለን? ሊስት ዲስክ እንላለን። ሊስት ካለን በኋላ ስፔስ አድርገን ዲስክ። እኔ የማደርገውን ብቻ ተከታተሉ፣ በእኔ ስቴፕ ሂዱ። ኦኬ፣ ሊስት ዲስክ ካለን በኋላ ኢንተር እናካለን። ኦኬ፣ አሁን የሚያሳየን እዚህ ጋር ዲስክ ዜሮ የሚለው የኮምፒውተሩ ነው። የኮምፒውተሩ 58 ጂቢ ናት። እቺ ሚኒ ፒሲ ስለሆነች ነው። ኦኬ፣ ዲስክ ዋን ኦንላይን የሚለው ደግሞ የሚሞሪ ነው፣ 15 ጂቢ ይላል። ስለሆነ እዚህ ጋር ምን እንላለን? ሴሌክት ዲስክ ዋን እለዋለሁ። አሁን ላሳያችሁ። ሴሌክት ዲስክ ስፔስ ዋን። እንዲህ ካልኩ በኋላ ምን አደርገዋለሁ? የስ እለዋለሁ። አሁን ምን አለ? ዋን ተመርጧል ይለኛል። ስለ ተመርጣው ምን አደርገዋለሁ? ክሊን አደርገዋለሁ። ክሊን ብዬ ጽፋለሁ። ኢንተር። ኦኬ፣ አሁን እንዲህ ካረኩ በኋላ ክሬት ፓርቲሽን ፕራይመሪ አደርገዋለሁ። ክሬት ፓርቲሽን ፕራይመሪ ብዬ ጽፍ ያለው ሴል ኢንተር እናከዋለሁ። ኦኬ፣ እንዲህ ካለኩት በኋላ ደግሞ ሴሌክት ላለ ሴሌክት ፓርቲሽን ዋን ኢንተርናካል ነው። ኦኬ፣ እንዲህ ካደረግኩ በኋላ ደግሞ ምን አደርገዋለሁ? አክቲቭ አደርገዋለሁ። አክቲቭ ብዬ እጽፋለሁ። ኢንተር። ይህ ሁሉ ከሄድን በኋላ ማርክድ ተደርጓል ፓርቲሽኑ አክቲቭ ሊሆን ስለሆነ፣ አሁን ፎርማት ብዬ እጽፋለሁ። ፎርማት ስፔስ ኤፍ ኤስ ኢዝ ኢኳል ቱ
is equal to fat if it calculable 32. አሁን enter አሁን እንግዲህ እየቆጠረ ነው ማለት ነው 0% completed ይያለ ነው እስከ 100 እስኪሆን ድረስ እንጠብቀዋለን 100 ከሆነ በኋላ ሚሞሪያችን ኮራፕት ይሆነው ይሰራልናል በእርግጠኝነት ይሰራል ኮራፕት ይሆነው ግን ሚሞሪ ውስጥ የነበሩ ፋይሎች ምናም ካሉ ያው ዋስትናው ሰዱበት ፎርማት ነው በቃ የሚሆነው ዳሜጅ ዲዮናል ውስጥ ያሉ ኮምፖነንት ፋይሎች እንዳንይጠፉና በአዲስ ሚሞሪ እንደተገዛ እንደዛ ይሆናል እንግዲህ ጣላችሁት ብዙ የጣላችሁት ሚሞሪ ካላችሁ በዚህ አይነት መንገድ ሚሞሪያችሁን ከጥፋት ልትታደጉት ይገባል አይሰራም ብላችሁ የጣላችሁትን በዚህ ሞክሩት ይሰራል ፒኑ ምናን ካልተጎዳ እንደዚህ ከሶፍትዌር ምናን ችግር ከሆነ እንደዚህ ሪፕሌስ በማድረግ በኮማንድ ፕሮምፕት በዚህ በሲኤምዲ በመጠቀም ሚሞሪያችሁ ማዳን ትችላላችሁ እንዲሁም ደግሞ ሚሞሪ ቤት ምትሰሩ ካላችሁ ደግሞ እንደዚህ ያረጋችሁ ቢዝነስ መስራት ትችላላችሁ ማለት ነው እሺ ጓደኞች ይሄ ይጣቀማችኋል ብዬ የሰራሁት ቪዲዮ ነው ችግራችሁን ይፈታል ብዬ አስባለሁ ቪዲዮን ከወደዳችሁት እንግዲህ ዝም ብላችሁ አትለፉት ቪዲዮን ከወደዳችሁት ላይክ አድርጉልኝ ምንም ማለት አይደለም ከወደዳችሁት ላይክ አድርጉት እንዲሁም ደግሞ ሰብስክራይብ እናክታችሁ ከጎን ያለችውን የደውላውን ምልክት ንኳት ከዛ እኔ ሁሌ ቪዲዮ በምሰራ ሰዓት ለእናንተ ኖቲፊኬሽን ይመጣላችኋል እኔ የምሰራው ቪዲዮ እናንተ ጋር ይደርሳችኋል ማለት ነው እንዲሁም ደግሞ ሁሌ በየኮምፒውተር ብቻ አይደለም ማሳየው የሞባይል ስለ ሞባይልም አሳያችኋለሁ ስለ አፕሊኬሽን ምናም ስለ ብዙ አይነት ትምህርቶች አሳያችኋለሁ እናንተ ብቻ ሰብስክራይብ አድርጉ ስለ ተከታተላችሁኝ አመሰግናለሁ ቻው